በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ እግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን ለዕለቱ የተዘጋጁትን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤዛ ገምችስ ነኝ። መልካም ቆይታ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ለአምስተኛ ጊዜ ያዘጋጀውን የህይወት ጉዞ አደረገ። ዝርዝሩን ቶማስ በየነ ተመልክቶታል። ማህበረ ቅዱሳን መጋቢት 21 2006 ዓመተ ምህረት ያዘጋጀው ይህ የህይወት ጉዞ ካሁን በፊት ለአራት ጊዜ ተከናወነ ነው። ለአምስተኛ ጊዜ ተከናወነው ያሁን ጉዞ ከአዲስ አበባ በ80 አውቶቡሶች ከተጓዘው 5000 በላይ ህዝበ ክርስቲያንን በተጨማሪ የጉዞው መዳረሻ የሆነችው ከአዲስ አበባ 50 ኪሎ ሜትር ርቀት ላይ የምትገኘው የርዕሰ አድባራት ወገዳማት ዳግሚት ጽዮን አዲስ ዓለም ማርያም ቤተክርስቲያን አጥቢያ ምእመናን ተገኝተዋል። ይህ ሐዊረ ህይወት የተሰኘ ስያሜ የተሰጠው መርሃ ግብር ሶስት አበይት ዓላማዎች አሉት። አንደኛ፣ ስብከተ ወንጌልን ማስፋፋት፤ ሁለተኛ፣ የማህበረ ቅዱሳን አገልግሎት ማስተዋወቅ፤ ሶስተኛ፣ የማህበሩና የጉዞ መዳረሻ የሆነችውን አጥቢያ ቤተ ክርስቲያን በገቢ ማጠናከር ይገኙበታል። ለአምስተኛ ጊዜ የተከናወነው ይህ ጉዞ በተሳካ መልኩ ተጠናቋል። መርሃ ግብሩ ነፍስን የሚያለመልሙ መዝሙራት፣ ምክረ አበው፣ የወንጌል አገልግሎትና መንፈሳዊ ድራማ ቀርቦበታል። በመርሃ ግብሩ ላይ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤጲፋኒዮስ ተገኝተው መርሃ ግብሩን በጸሎት አስጀምረው እስከ ፍጻሜ ቆይተው ቃለ ምዕዳን ሰጥተዋል። በማህበረ ቅዱሳን የጥናትና ምርምር ማዕከል የተዘጋጀው ሶስተኛው የኢትዮጵያ ቤተ ክርስቲያን የጥናት መጽሔት ተመረቀ። ዲያቆን ቴድሮስ ኃይሉ ያዘጋጀውን ዝርዝር ትዕግስት አፈረ ታቀርብልናለች። የአፋር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮናስ ጥሪ የተደረገላቸው የዩኒቨርሲቲ ምሁራንና የማህበሩ አባላት የተገኙበት ይህ በሰሜን ሆቴል የተከናወነው የምረቃ መርሃ ግብር ላይ የማህበረ ቅዱሳን ሰብሳቢ ቀሲስ ዶክተር ሰሞ ምትኩ የእንኳን ደህና መጣችሁ መልእክት አስተላልፈዋል። የጥናትና ምርምር ማዕከል የቀድሞ ዳይሬክተር አቶ ዮሐንስ አድገ በበኩላቸው ማዕከሉ እስካሁን 3 ዓመታዊ የጥናት መጽሔቶችን ማሳተሙንና ለአራተኛው የጥናት መጽሔት የሚውሉ ጽሁፎችን በማሰባሰብና ለገምጋሚዎች በማቅረብ ላይ እንደሚገኝ ጠቁመዋል። የማዕከሉ አማካሪና የቦርድ ሰብሳቢ ዶክተር ውዱ ጣፈጠም የጥናት መጽሔቱን ይዘት ለታዳሚዎች አቅርበዋል። በተጨማሪም በምረቃው ላይ የተገኙ ምሁራን የጥናት መጽሔቱ ላይ ማብራሪያ አቅርበዋል። በመጨረሻም የጥናት መጽሔቱ በብፁዕ አቡነ ዮናስ የተመረቀ ሲሆን መርሃ ግብሩ የጽሁፍና የገንዘብ እገዛ ላደረጉ አካላት የምስክር ወረቀት በመስጠት በብፁዕ አቡነ ዮናስ ቃለ ምዕዳንና ቡራኬ ተፈጽሟል። ውድ እግዚአብሔር ቤተሰቦች፣ ለዕለቱ የተዘጋጁት ዜናዎች እነዚህ ነበሩ። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች ጋር አብራችሁ እንድትቆዩ በእግዚአብሔር ስም እንጋብዛለን። ሰላም። ዮርዳኖስን አልፎ ኢያሱ በሮጠ
ግን ሟ በፍራት ከለጠ በፍራት ከለጠ በፍራት ከለጠ በቅዱስ ሚካኤል ኃያል ወዳጅ ይቅር በለን ጌታ አንጥፋ ከደጅ አንጥፋ ከደጅ አንጥፋ ከደጅ ሌሊት ቆሜ ባድር ብሰግድ ብንገላታ ውለታ አለብኝ ለሰማዩ ጌታ ለሰማዩ ጌታ ለሰማዩ ጌታ እከተልሃለሁ ሳለሁ በሕይወቴ አደራ ጌታዬ አትርሳኝ በሞቴ አትርሳኝ በሞቴ አትርሳኝ በሞቴ ዳዊት መሰከረ የእግዚአብሔር ጉልበቱን በአንዲት ወንጭፍ ድንጋይ በላይ አድመሞቱን በላይ አድመሞቱን በላይ አድመሞቱን አክሱም ብሄድ ግሸን መንገዱ አይከብደኝም ከመቤቴ ሌላ አማላጅ የለኝም አማላጅ የለኝም አማላጅ የለኝም ልብሴ ተቀደደ ብዬ እንዳላወራ ጠቀም አርገኝ አንተ ጌታዬ አደራ ጌታዬ አደራ ጌታዬ አደራ በሲና ማዕድ ላይ ቆመው አጃለቻ ዳታንና ቤሮን ተበሉ ለብቻ ተበሉ ለብቻ ተበሉ ለብቻ አንቺ ሲና መሬት ፈንሽና ልብሳቸው ዳታና ቤሮንን ወዴት ደበቅሻቸው ወዴት ደበቅሻቸው ወዴት ደበቅሳቸው ኢያሱ ኃያል ሰው ተፈጥሮን የገጣ ፀሐይ ተመለሰች ወደ ኋላ ፈርታ ወደ ኋላ ፈርታ ወደ ኋላ ፈርታ የሰው ለጋስ የለው ለጋስ ጌታ ነው ለአዳም ልጆች ፍቅር ልጁን የሰዋው የልጁን የሰዋው ልጁን የሰዋው ያዕቆብ ብርቱ ሰው ይበልጣል ከሰው ከአምላኩ ጋር ታግሎ የተባረከው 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 ትሁት አቤሜሌክ ለመልት አልበቃ 66 ዘመን አንቀላፍቶ ነቃ አንቀላፍቶ ነቃ አንቀላፍቶ ነቃ የፈርዖን ግብር አይነቱ ቢበዛ ሙሴ ራሱን ሰጥቶ ወገኖቹን ገዛ ወገኖቹን ገዛ ወገኖቹን ገዛ ውለታ ብዙ ነው የከፈልከኝ ዋጋ ተመስገን ጌታዬ አልፋና ኦሜጋ አልፋና ኦሜጋ አልፋና ኦሜጋ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ለዓለም ድረስ እስከ ለዓለም ድረስ እስከ ለዓለም ድረስ